ያሳዝናል። ሰው በሰውነቱ መከበርና መኖር አልቻለም። ላንዱ ቁንጣን ላንዱ ጠኔ፣ ላንዱ ነጻነት ላንዱ ባርነት፣ በዚች አጭር ዘመን በሚያስተዛዝብ እድሜ ያንዱ ጩኸት የሚሰማበት ሳይጮህ የቱጋ ልከክልህ ያልበላውን በሚባልበት እየተወጋ እየተገደለ ኡኡቢል ደግሞ ድምፁ የማይሰማበት ተገዢ የተጨቆነ ህዝብ ያለበት ከተማ ነው። እግዚአብሔር ታሪክ ይቀይራል። ግን አንድ ቀን ግብፅ በእኛ ላይ ብትዘምት አይገርምም። አሜሪካ ግብፅን በእኛ ላይ ብታዘምት አይገርምም። የሚገርመው ኢትዮጵያዊ ኢትዮጵያዊውን በኢትዮጵያዊ ላይ ሲያዘምት ነው። ኢትዮጵያዊ ኢትዮጵያዊውን ግደል ሲል ነው። ግብፅና ኢትዮጵያ ጦርነት ቢከፍቱ፣ ግብፅና ኢትዮጵያ ቢዋጉ ያለ ነው፣ የነበረ ነው፣ ወደፊትም ሊኖር ይችላል። ነገር ግን የሚያሳፍረው ነገር ኢትዮጵያዊው ኢትዮጵያዊ ላይ ዘመተ ያሳፍራል። ወንድም ወንድሙ ላይ ዘመተ ያሳፍራል። ወንድም ወንድሙን አረደ ያሳፍራል። ጣሊያን መጣ፣ ቋንቋችን፣ ባህላችን ኦሮምኛ ይጥፋ አማርኛ ይጥፋ ብትል አይገርምም። በጣሊያን ልጠቀ የሚገርመው አንዱ ኢትዮጵያ ውስጥ ያለ ኢትዮጵያዊ አማርኛ ይጥፋ ወይ ኦሮምኛ ይጥፋ ወይ ትግርኛ ይጥፋ ብሎ የራሱ አጥፊ ራሱ ሲሆን ከማየት የበለጠ አሳፋሪ ነገር የለም። እኛ እኮ ከተናቅን ቆይተናል። አሁን የሚያስገርመን የውጭ ጠላት ነው። ውስጣችን ያለውስ ፈልጎ ባልተወለደው በብሔሩ ፈልጎ ባልተወለደው በማንነቱ ሰው ከቤቱ እየተፈናቀለ እየተሳቀቀ እየተገደለ ገዳይ ሳይታው ሬሳው እየተገኘ ይሄ ነው እንደሚገርማችሁ። ሌሎቹ እኮ አሁን ግብፅ ከተማ የነበረው እኮ እዚህም አለ። እስራኤሎች ሲገደሉ ቆመ ማየት አሁንም አለ። ለህዝብ የቆሙ ህዝብ ላይ ሲቆሙ ሞትኩ ብሎ ሊገለኝ ነው ብሎ ለሚጮኸው ይልቅ ለሚገለው ሲወግኑ እግዚአብሔርን ከሰማይ አምጥተን ቤት ቁጥር ውስጥ አስገባል። እግዚአብሔር ዘር አያውቅም። ሰው ነው የሚያውቀው። ሰው ተወለደ ነው የሚባለው። እግዚአብሔር የሰራውን ሰው ማፍረስ ኃጢአት ነው። ሃይማኖት አለን እያል እምነት አለን እያል እኛ መኖር እየፈለግን አንተ ግን አትኖርም ከማለት የከፋ በደል የለም። እግዚአብሔር ደጉን ዘመን ያምጣል። ታዲያ የንጹሐን ደም ምድር ላይ ፈሶ የሚቀር ይመስላችኋል? እንኳን አንበጣ ሌላ ተናዳፊ እባብ ሌላ እሳት ቢያወርድ ይገርማል ወይ? ምንድን ነው እየተደረገ ያለው? ምንድን ነው እየተሰራ ያለው? ልባችን እኮ በጣም ጠንክሯል። ልባችን በጣም ድንጋይ ሆኗል። ለመመለስ ቅርብ የሆነ ሰው እየጠፋ ነው። እንደ መጸለያችን እንደ መመላለሳችን እንኳን የኢትዮጵያን ችግር የዓለምን ችግር እንፈታ ነበር። ችግሩ እግራችን እንጂ ልባችን አልመጣም። አፈናቃይ ይፈናቀላል፣ ያስራበም ይራባል፣ ያሰደደም ይሰደዳል፣ የገደለም ይገደላል። አይምሰላችሁ ወደድንም ጠላንም በማለፍ ላይ ያለን ሰዎች ነን። ትናንት የነበሩት አልፈዋል፣ ዛሬ ያለንም እናልፋለን። እናታችን እንኳን የማትቀይረን ሞት አለብን። የሚያስመካን ምንም ነገር የለም እሱ ተስፋ ካልሆነን በቀር። በአፉ መሳም ይሳመኝ አለ ጠቢቡ። ምን ማለት ነው? ከአፈር ላይ ያንሳኝ ከትቢያ ላይ እኔ ምን ተስፋ አለኝ? እሱ ተስፋ ካልሆነ እሱ ተስፋ ይሆነን እሱ ልብ ይስጠን። ሁላችን አንድ ላይ አንበረታም። ሁላችን አንድ ላይ አንደክምም። በአንዳችን የድካም ዘመን አንዳችን እንበረታለን። በአንዳችን የብርታት ዘመን አንዳችን እንደክማለን። አንዱ ሲወለድ አንዱ አዋላጅ ነው። አንዱ ሲሞት አንዱ ቀባሪ ነው። አንዱ ሲታመም ሌላው አስታማሚ ነው። እንዲህ እያረግን ነው የምናልፈው። ወደድንም ጠላንም አንድነት ምርጫ ሳይሆን ግዴታ ነው። እግዚአብሔር አንድ ያርገን። እግዚአብሔር አንድ ያደረገውን የሚለይ ሰይጣን ነው። ሰይጣን ይጣልልን።